ዛሬ የምናየው በ2023ቱ ላይ የተቀረበውን ዊክ ሂሮ ክላስ የተሰኘውን ምርጥ የአክሽን ተከታታይ ፊልም ክፍል አንድን ይዘንላችሁ መጥተናል። ፊልሙ እንደሚመቻችሁ አልጠራጠርም። እስከ ቪዲዮ መጨረሻ ድረስ አብሮነታችሁ አይለየን። ታሪካችን የሚጀምረው ጂሁን የተባለ ተማሪ እያሳየን ይጀምራል። ጂሁን የሁለተኛ ደረጃ ተማሪ ሲሆን በየጊዜው የሚያደርጋቸውን እንቅስቃሴ ሲያከናውን የተወሳሰቡ የሂሳብ ስልቶችን በአእምሮ መፍታት ይችላል። በሂሳቡ ተጠቅሞ መጫወት ይችላል፣ እንዲሁም መደባደብ ሌሎችንም ማድረግ ይችላል። ነገር ግን ጎበዝ መሆኑ ዋጋ አስከፍሎታል። ጂሁን ምንም አይነት ማህበራዊ ህይወት የለውም። ጊዜውንም የሚያሳልፈው በማጥናት ነው። እናም ከማንም ጋርም አያወራም፣ እንዲሁም በህይወቱ ፈገግ ብሎ አያውቅም። በዚህ ምክንያት ምንም አይነት ጓደኞች የሉትም። ነገሮችን በቁም ነገር የሚመለከተው ፈተናውን ብቻ ነው። አንድ ቀንም በሂሳብ ትምህርቱ ክፍሉ ተማሪ ከፍተኛ ስላመጣ ይሸለማል። ይህም ደግሞ የክፍሉ ተማሪዎችንና ሱጂውን የተባለ ተማሪን እንዲቀኑ ያደርጋቸዋል። የክፍሉም ጉልበተኛ ጂሁን ጋር በመሄድ ስሊፐር ይወረውርበትና ድንገት እንደሆነ ያስመስላል። ሆኖም ጂሁን ምንም አልመለሰለትም። ነገር ግን እንደገና እንዳያደርገው ይነግረዋል። ሱጊውንም እንደ ማስፈራሪያ ወስዶ እሱን ለማምታት ይዘጋጃል። ነገር ግን በዛው ቅጽበት አንዳንድ ሲኒየር ተማሪዎች ክፍላቸው ውስጥ ይገባሉ። እነሱም ውጉ የተባለ ተማሪን እየፈለጉ ነበር፣ ምክንያቱም እሱ ፍቅረኛቸውን ስላናደደ ነበር። አንድም በአግቬንቸር ላይ የሚቀመጥ ተማሪ እንቅልፉ ይነሳል። በዚህ ጊዜም እሱ ውክ እንደሆነ ይናገራል። ተማሪዎችም እሱ ውክ እንደሆነ አስበው ሊደበድቡት ይሄዳሉ። በዚህ ጊዜ የክፍሉ ተማሪ እንዳለ በፍርሃት መመልከት ይጀምራሉ። ነገር ግን በሚያስደነግጥ ሁኔታ በቁጥር ቢበልጡትም ተማሪዎችን ይፋለማቸዋል። ተማሪዎችን የውክን ማርሻል አርት ችሎታውን ተደንቆ ይመለከታሉ። በዚህ ሰዓትም ጂሁን ማጥናቱን ለመቀጠል ድብድቡ እስኪያልቅ መጠበቅ አልቻለም። በማግስቱም ሱጂን እና ጉልበተኞቹ ተማሪዎችን በመሰብሰብ ጂሁንን ለማስፈራራት ይሞክራል። እነሱም የሱጂንን መጽሐፎችን ይደብቃሉ፣ ከዛም እንዳላዩ ያስመስላሉ። በኋላም የተበሳጨው ሱጂን በላይብራሪው ክፍል ውስጥ ያገኛቸውና ይህን እንዳያደርጉ ይጠይቃቸዋል። ነገር ግን ጉልበተኞቹ ተማሪዎች በፍጥነት አስደግፈውት መደብደብ ይጀምራሉ። በዚህ ጊዜም ጂሁን በመላው የክፍሉ ተማሪዎች ይዋረዳል። ነገር ግን እሱ ምንም አልመሰለው። ጉልበተኞቹ ተማሪዎችም ይህንን ያስተውላሉ እናም ይበሳጫሉ። እሱን ለመስበር ምንም ያህል ቢሞክሩ እሱ በጠንካራ ሁኔታ ይቆማል። ነገር ግን በዚያው ጊዜ ጂሁን አንድ ሀሳብ ያመጣል። ጂሁን ስለ ውጤቶቹ ብቻ እንደሚያስብ ያውቃል። ስለዚህም ፈተናውን እንዲያበላሹት ሀሳቡን ይሰጣቸዋል። ማታ ላይም ጉልበተኞቹ ወደ ናይት ክላብ ሄደው አንዳንድ አደንዛዥ እጾችን በአንድ ሻጭ ይገዛሉ። ሱጂም በዛ ያለ ፓኬት ይገዛል። ይህም እጽ አንገታቸው ላይ ከተደረገ ሰዎች እንዳያስቡና እንዲጮሁ የሚያደርግ አደገኛ እጽ ነው። በማግስቱም አዲስ ተማሪ ወደ ክፍሉ ይመጣል። ቢሁም ሲዩክ ይባላል። እሱም አይናፋርና ከሰው ጋር የማይግባባ እንዲሁም የሀብታም ሚኒስቴር ልጅ ነው። ጉልበተኛውም ሱጂን እንደ ቀጣዩ ኢላማ አድርጎ ይወስደዋል። አለበለዚያ ግን እንደሚጎደው ይነግረዋል። ፈተናው በአንድ ሰዓት ስለሚጀምሩ አይናፋሩ ልጅ አደገኛውን እጽ በጂሁን አንገት ላይ እንዲለጥፍ ይነገረዋል። ሲውክም ከመስማማት ውጪ ምንም አማራጭ አልነበረው። ፈተናውም እንደጀመረ ከጀርባ ሱጂንን በጥፊ መቶና እበላት አንገቱ ሊለጥፈዋል። ጂሁን በመናደር ሲመለከተው ቢሁን ሲክ ግን ዝንብ እያባረረ እንደሆነ ተናግሮ ይዋሻል። ብዙም ሳይቆይ ሱጂን ማዞሩ ይጀምረዋል። ወደ መታጠቢያ ቤትም በፍጥነት ይሄዳል። እዛም ለሰዓታት ይጮኋል። በሚመለስበት ጊዜም የፈተና ሰዓቱ አልቆ ነበረ። ጂሁን በህይወት ውስጥ ለመጀመሪያ ጊዜ ፈተናን እንደሚወርቅ ሲያውቅ በጣም ይበሳጫል። በመቀጠልም እስክርቢቶን ይዝና እነሱን ለመቅጣት ወደ ጉልበተኞቹ ተማሪዎች ያመራል። በመንገዱ ላይ ጂሁን እንቅስቃሴዎቹን እያሰለ ይሄዳል። ከዛም አንድ ወፍራም መጽሐፍ ይዞ ሱጂን ላይ ጥቃት ይፈጽምበታል። ሌሎቹም ለመደረብ ይሞክራሉ። በመቀጠልም ጂሁን ጉልበተኛውን ተማሪ ያጠቀዋል። በመቀጠልም የሱጊዩንን ፊት በመጋረጃ በመሸፈን ደጋግሞ ፊቱን በመጽሐፍ በመምታት ያሰቃየዋል። ድብደባው በጣም አሰቃቂ ነበር። በዚህም ሁሉም ተማሪ በፍርሃት ይመለከቱታል። እንደ እድል ሆኖ ጂሁን ልጁን ከመግደሉ በፊት የክፍሉ የማርሻል አርት አስተማሪ ድብድቡን ያስቆማል። በመቀጠልም ትዕይንቱ ሲቀየር ሱጂን ሆስፒታል ውስጥ እየታከመ ነው። እናቱም ከጎኑ ነበረች። እናም እሱ በጣም እንደተበደለ ትናገራለች። ብዙም ሳይቆይ ጂሁን ወደ ርዕሰ መምህሩ ይመጣና ይቅርታ ይጠይቃል።
ሆኖም የሲግዊን እናት እሱ ሌሎችንም ተማሪዎች ጨምሮ ሚጎዳ ተማሪ እንደሆነ ትናገራለች። እናም ከትምህርት ቤትም እንዲባረር እንደምትፈልግም ትናገራለች። ይህን የሰማው ጂሆን ልጇ አንገቱ ላይ ያጣበቀበትን አደገኛውን እጽ አውጥቶ ያሳያታል። ርዕሰ መምህሯም ከተማሪዎቹ አንዱ ከህገወጥ አደንዛዥ እጽ ጋር እንደሚያያዝ በማውቃት ደነገጠች። ስለዚህም ጂሁንን ከመቅጣት ይልቅ ሱጂንን ተቃወማለች። በማግስቱም ጂሁን ወደ ክፍል ሲገባ ሁሉም ተማሪዎች እያከበሩት ይቀበሉታል። ድሮም የሚያሰቃዩት ጉልበተኛ ተማሪዎች አሁን ላይ ይፈሩታል። አዲሱ ተማሪ ቢዮንሴክም ይቅርታ ሊጠይቁ ይሞክራል። ነገር ግን ጂሁን ችላ ብሎት ይሄዳል። በሌላ በኩል ሱጂን በሆስፒታል ውስጥ እያለ አንድ የወንበዴ አባል የሆነ ያጎቱ ልጅ ሴግዲ ሊጠይቁ ይመጣል። ሱጂን መበቀል ይፈልጋል። ስለዚህም ሱጂንን ለመበቀል ለአጎቱ ብዙ ገንዘብ ይከፍለዋል። ከጥቂት ቀናት በኋላ ሱጂን በመጨረሻ አገግሞ እቅዱን ያዘጋጃል። እሱ ከትምህርት ቤት ውስጥ ከወንበዶቹ ጋር ጂሁንን ይጠብቁታል። ብዙም ሳይቆይ እሱም ይመጣና ሄግዲ ፊቱን በጥፊ በመምታት ፍልሚያውን ያስጀምራል። በመቀጠልም ለመደባደብ ጸጥ ወዳለ ቦታ ወሰዱት። ቢንሲክ ይህን ሁሉ ያስተውላል። በኋላም እሱ አደገኛ ተማሪዎችን የሚፋለማቸውን ወደ ውክ ያቀናል። ውክም እንደተለመደው ተኝቶ ነበር። እናም ከሌሎች ጉዳዮች ጋር ምንም አይነት ግንኙነት እንደማይፈልግ ይናገራል። ነገር ግን ቢዩንሴክ $500 እንደሚከፍለው ቃል ሲገባለት ወዲያውኑ ይስማማል። በመቀጠልም ሁለት ሞተራቸው ላይ በመውጣት ፍለጋቸውን ይጀምራሉ። በሌላ በኩል ጂሁን በሱጂንና በወንበዴዎቹ እየተደበደበ ነው። እሱም በሀሳቡ የሂሳብ ችሎታውን በመጠቀም ለመደባደብ ያስባል። ነገር ግን ምንም አይነት ውጤት አላስገኝለትም። ሱጊዩን በከባድ ጭንቅላቱን ይመተዋል። ነገር ግን ብዙም ጉዳት ሳይደርስበት ውድ ይደርስለትና ወንበዴዎቹን መደብደብ ይጀምራል። ከሴግዲ ጋርም በከባድ መደባደብ ይጀምራሉ። እንዲሁም አብሮት የመጡት ሌሎች ተማሪዎች ከጂሁን ጋር ይጣላሉ። በኋላም ሁሉንም ደብድበው ካሸነፏቸው በኋላ ዱግዩንና ያጎቱ ልጅ ይዋረዳሉ። በመቀጠልም ድላቸውን ለማክበር ውክ ልጆቹን በትርፍ ሰዓት ወደሚሰራበት ሬስቶራንት ወስዳቸዋል። እዛም አሪፍ ምግባቸውን አዘው በጊዜያቸው አብረው እየተደሰቱ ይበላል። ጂሁን በሕይወቱ ለመጀመሪያ ጊዜ ከሌሎች ወንዶች ጋር እራት ሲብ እየበላ ነው። በሌላ በኩል ሴግዲ በአለቃው ይጠራል። በአንዳንድ ልጆች በመደብደቡ ምክንያት ለግሊሹ ቃል ገብቶለታል። ነገር ግን እጁን እስኪሰብር ድረስ ሴግዲን ይቀጠዋል። በሚቀጥለው ትዕይንት ጂሁን አንዳንድ እቃዎችን ከመደብር ሲገዛ እንመለከታለን። በተመሳሳይ ጊዜም ከሴግዲ ባልደረቦች አንዷ ከሱቅ ውስጥ አንድ እቃ ስትሰርቅ እናያታለን። አንደኛውንም ሊፕስቲክ ታነሳና የላይኛውን ክፍል ጎርሳ በቦርሳ ውስጥ ትደብቃለች። አንድ ሴትም ስታስተውል ወዲያውኑ ወደ ጂሁን ትሮጥና ጓደኛውን ለመምሰል ትሞክራለች። ጂሁን እንዴት ምላሽ መስጠት እንዳለበት አያውቅም። ስለዚህ በቀላሉ ይሸኛታል። በመንገዳቸውም ዝናብ እየዘነበ ስለነበር ልጅቷም ጃንጥላ ስለሌላት ወደ ቤቷ ሊያደርሳት ይገደዳል። በመንገዳቸው ላይም አንድ ምግብ ቤት ይገባሉ። ምግባቸውንም ይመገባሉ። ልጅቷም ያንጊ እንደምትባል ራሷን ታስተዋውቀዋለች። ከሴግዲና ከሌሎች ጓደኞቿ ጋር የምትኖር እና ወላጅ አልባ ልጅ እንደሆነች ትነግሯለች። ዘመድና ገንዘብ ስለሌላት የወንበዴ ቡድኖችን ተቀላቅላ ትሰራለች። በመቀጠልም ስለ ራሱ እንዲናገር ጂሁንን ትጠይቋለች። እሱ ግን መናገር አልፈልግም። ስለዚህም ምንም ስላላወራት ስልኳን ትሰጠውና ትሄዳለች። በማግስቱ ሱጊዩን በጂሁን እጅ በተከታታይ ሽንፈት ደረሰበት በኋላ ትምህርት ቤት ይሄዳል። ከዚያም በመቀጠል እነ ጂሁን ጋር ሄዶ ችግር ውስጥ እንዳለ ነገራቸው። በእሱ ላይ በተገኙት አደንዛዥ እጾች ምክንያት ወደ ታዳጊዎች እስር ቤት እንደሚላክና እሱን ለማስቀረት ብቸኛው መንገድ ጂሁንንና ቢዮንሴክን ንጹህ መሆኑ ከመሰከሩለት ብቻ መሆኑን ነገራቸው። ጂሁንም ጋርም በመሄድ ተንበርክኮ እንደማይዋሽ ይለምነዋል። እነሱም ይህንን ሲመለከቱ እሱን ለመርዳት ይወስናሉ። ሱጊዩን በመቀጠል ግሊሱንና የወረበሎቹ ቡድን አባላት እየጠበቁት ወዳለ የመኪና ማቆሚያ ይወስዳቸዋል። ዳንግይም እዛ ነበረች። በመቀጠልም ግሊሱ ወደ እነሱ ቀርቦ እንዳይደበደቡት 15,000 ብር ካሳ እንዲከፍሉ ነገራቸው። ይህንንም ለማድረግ 3 ቀናት እንዳላቸው አለበለዚያ ቤተሰቦቻቸው እንደሚከፍሉ ያስጠነቅቃቸዋል። ከመሄዱ በፊት ግልጹ ካልከፈሉ ምን እንደሚደርስባቸው ለማሳየት የውክን እጅ ይቆርጥለታል። ከዚያም ቀን ጀምሮም ወንዶቹ በሄዱበት ቦታ ሁሉ ይከተላቸዋል። ወንበዴዎችም ከከተማው የትም እንደማያመልጡ አረጋግጠውላቸዋል። ከሶስቱ ጓደኛሞች ውስጥ ቢዮንሴክ በጣም ይጨነቃል። ምክንያቱም አባቱ ስለ እሱ እንዳያውቅ ስለሚፈራ ነው። ስለዚህ በመጨረሻው ቀን ወደ አባቱ ክፍል ተደብቆ ይገባና
ود هنا ساعتي سرقان بلنا بكل جهون بولسو تلا مترات يوسنان نكرجن بمجمرة تلا قولوشو اقوة تاقبارات الرجاء مسبسبي هالقال تلا زيم يانجين داولو لأوارات يوسنان اصانا ماندم قبيتي قطراتنا ازاهي قنانيالو جهونم يانجي عالاقوان اندام التلاوكا اندسا بالو تاداقو تلاي رهر راي سلاليلو سلسطواتال تلا زي مشلما وارد يانجي تلا اقوة تتاقبارو انمسات تاسكر تنقروهالك قليسو اقوة تمتاقباري اندادو انام ساوچ ولغزي انا سيلو مترو دولارو چن اجمرا مياشن فوبت بونو ماندي فلاغوت كالا چونا تجماري گنزت شچاووتو جيشن نفادلو بازي منگد اماج بربر بمتوچ مكوترو تماريوچ اداوستي غبادلو قليسو ولولم سلمي كتاتل گنزبي قبلا چوان مكفلم سياكتاتشو يسم بودن اندي كالا قلونا اقوة تنقرو چن اندي سرو ياسگد دا چوان ين ولوم مرجام يانجي تنقرو عالد بماغستو توات سوستو قادن ياموش كفلوستو تسبسبو اكدا چوني اوت عالو بيونسيك اسرام استشي دورات السوغان دالي نقرات شوان يتاكارو تولدتوغن عاس فنلغو ملالو تازام جيهون دلاتا واقيو ورابلانا سلنك سكاسي اوچو يميو قون هلو ينقرات شوال يسو عصاب بونا منقد يقلسو بوتا هيدو كازام لابوليس مدول اجي كفل جندي ياس ما درقنو بزم ساكو سوستو كا كفلو واتو ورابولوشن اي يتبقو نبارا አደገኛ ተልኮም ስለነበረ ውክ ብቻውን ለመሄድ ወሰነ ወደ ግሊሱ ሚቀርብና ወዳውኑ ስለቁማሩ መተግበሪያ ያወራል ውክ መተግበሪያ ውስጥ የማጭበርበር ዘዴ አለበት ነው ሲል ይነግራቸዋል ግሊሱ ምን ሲሰማ በድንጋጤ ሁሉንም ማብራሪያ ይነግራዋል በመጨረሻ በመተግበሪያው ላይ እንዲሰሩና እንዲያሻሽሉት በግሊሱ ቤት ተብሰባ እንዲኖራቸው ይነግራዋል የወንበዶቹ ማለቃ ግሊሱ ተስማምቶ ውክን ወደ መኪናው እንዲገባ ነገረው ከሄዱም በኋላ የፈራው ቢዮንሲክ ጓደኛቸው ትግርስ ሊገባ እንደምችል ተላሰበ በፈራቻ ታክሲ አርጉ ይከተላቸዋል ይህ በእንዲህ እንዳለ ውክ ወደ ወንበዴዎቹ ቤት ይደርሳል እናም በድብቅ ስማርት ሰዓቱን በመጠቀም ቦታውን ለጓደኞቹ መልእክት ይልክላቸዋል እንዳለ መታደሉ ነው ግን ወንበዴዎቹ ተላወቁበት ወዲያው ይደበድቡታል ከዛም ቢዮንሲክ ቦታው ላይ ደርስና ገንዘቡን ለመስጠት ሞከራል ነገር ግን እሱም ይያዝና ይወሰዳል ይሁን በፖሊሶች ጋር ከመምጣቱ በፊት ግሊሱና ወረበሎቹ እንዲሁም እገውት አስፈላጊ ነገሮችን አስደተው ከቦታው ሸሽተዋል በሚከተለው ትዕይንት ላይ የተናደደው ግሊሱ ለሲግዲ ደውሎ ወንዶቹን እንዳታለላቸው ስለፈቀደ ይወቅሰዋል ከዛም ያለበትን ቦታ ይነግረውና ወዲያውኑ እንዲቀላቀለው ይጠይቀዋል ሲግዲ እንደሚቀጣው ስለሚያውቅ ብቻውን ለመሄድ ወሰነ ነገር ግን ያንጊ እሱ ጋር ለመሄድ ጠየቀችው እሱም ይስማማል ከቆይታ በኋላ ጂሁን ያንጊን ደውሎ ግሊሱ ጓደኞቹን የምታቆነት ይጠይቃታል እሱም ቀጥታ መገኛ ያሉበትን ቦታ መልእክት ትልክለታለች እንዲሁም ፖሊሶችን በፍጥነት ይዞ እንዲመጣ ተነግሯለች ይህ በእንዲህ እንዳለ ግሊሱና ወረበሎቹ በአንድ የተተወ ፓርክ ውስጥ ተሰብስበዋል ሁለቱንም ወንድ ልጆች አስረው እከደታቸው ይገሏቸው ዝግጁ ናቸው በመከተልም ሲግዲ ያንጊ ጋር ይመጣል ያንጊን በማምጣት የተናደደው ግሊሱ ከባዱ ይደበድበዋል በዚህ ጊዜም ሲግዲ በከባዱ ይፋለማል ለአመታት የደረሰባቸው ነቀጣቶችን መውሰድ ሰልችቶት ነበር የተወሰነ ፊልም የሚያደርጋሉ በመጨረሻም ግሊሱ ልምዱን በመጠቀም የበላይ መሆን ችሏል ሲግዲን ካሸነፈው በኋላ ያንጊን ሄዶ ማነግ ይጀምራል ነገር ግን በድንገት የፖሊስ መኪና ከርቀት ይሰማና ወንበዴዎቹ በፍጥነት መሸሽ ይጀምራሉ ልክ እንደሄዱም ጂሁን ይመጣል ወደ ጓደኞቹ ጋር ሄዶ ያስረዳቸዋል ሆኖም ለማመለስ ይዘጋጁ ግሊሱና ወንበዴዎቹ በሞባይል ስልኩ የፖሊስ ድምፁን እንደከፈቱ ተረዳ በውጤቱም ሌላ ፊልም ይከሰታል ውክ ምንም ያህል ጉዳት ቢደርስበትም ብዙ ወንበዴዎችን ይመታቸዋል ጂሁንም ፋለማቸዋል ነገር ግን በመጨረሻም ፖሊሶቹ ይመጣሉ አሁን ላይ ማምለጥ የቻለችው ያንጊ ብቻ ነበረች ነገር ግን ሁሉም ወንበዴዎች ተይዘዋል ይህን ተከትሎ ጂሁንና ቢዮንሲክ ቃላቸውን ለመስጠት ወደ ፖሊስ ጣቢያ ይወሰዳሉ ከጨረሱ በኋላም የቢዮንሲክ የግል ጠበቃ አገኙ እናም ያገኛቸውና አንዳንድ ጥሩ ዜናዎችን ነገራቸው በጉዳዩ ውስጥ ፈጽሞ ያልተሳተፉ ስለሆኑ ከጉዳዩ ሙሉ ለሙሉ ይሰረዛል ይሁንም ጥሩ ስሜት እንዲሰማ አድርጎታል በመቀጠልም አሁን ለጂሁን ትምህርቱ በሰላም መማር ይችላል በሌላ በኩል ጂሁን ከያንጊ ጋር ሆስፒታል ውስጥ ሄደው ውክን ይጠይቁታል ውክ በከባዱ ተጎድቶ ነበር ቤተሰቦቼ ዊኪሮ ክላስ የተሰኘው ፊልም ክፍል አንድ ያያችሁትን ይመስላል ክፍል ሁለትን በሁለተኛው ቻናላችን
من الأقل لا جيونال اسكازو درس فيديون لايك بمارك يتابعون.